سلام سلام تنها استلن يا تودد أشوف ما يتكبر أشوف يا إتو إنفو بيتسوتشن ده تلا أشوف بيا لا أشوف بيت يلام شاف بيا لا أشوف بيت يا هاجرت أقوله سلام فكرت أنا أي بزال لا أشوف زند زو تراوي منيو تحشنو زارين بوك تراوي قديا أش زوري مرة جالن سات أشوفنو ويا مت أنا عندي بثلاث النولت بولدتي سلاسي قطو بودن عندي بيت كريستيان صبر يقبلو بميل وست أمويلو مأمنا أعتقبهم بميل عندي ست عجبان دنا برهنا ليو عيل تعجبو يمتو نزيها كلا تريا بيت كريستيانون جنت لو كمقبات هتشوف فيت وست أنا برو مأمن لالا ماسك باترت هادرغون برات لانتنا بكتا تاي سلك مسمر كابوتاو سواجينتن مرجال لنادر ساتشو بمكرنو مسرات انجري بدول مئمنون دايت ارا كان موجبتو وست يادرو يوست اربينين بروسا ووتش لاليتون يا ولد تيسلاسين بيتا كريستيان دول كابوتاو لاي فتوادرو مئمنو ست اراين برو ليلتريك بقوم بول يتمتان دنا برا بزعم مكنياتهم بوثاو لي نهنا مي بال بزات على سو بال مكنياتهم مكنيات ندي نهايرت إناو ده مكلاكل سايتشال كرتول تاريا بثلانت النولت بكتا تا فيديو بيتا كريستيان وست هوني تاو من دمي مثل عدرسنا اتشونا بر تاريا بزي هوني تاو وست بات ايت ثمتو عند سو هيوتو مالفو تاوكوال يه وطات داويت كنف يبالال منوري اكابي وياكول فيلو ميدا اكابي اندونه سمتنال انغدي تلانتنا مامشاون هيوتو مالفو تسمتوال زاري دمو يقبر سن سراتو اندمي فصم نو يسمانو قبرون بدبره متما قدوس فيليپوس سفرو مالتنو اطنا ترا አካባቢ የሚገኘው ቅዱስ ፊሊጶስ እንደሚፈጸም ነው የሰማነው እንግዲህ ይሄንን መልእክት ያደረሱልን ያሉ ሰዎችም ለቀብር የሚመጡ ወንድሞቹ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች የሆኑ እርስ በራሳቸው እንዲጠባበቁ ወደ ሌላ አላስፈላጊ ሁኔታ ውስጥ እንዳይገቡ የቀብር ስነ ስርዓቱን በስርዓቱ ጨርሰው በስርዓቱ እንዲመለሱ መልእክት አስተላልፈዋል ጉዳይ ወደ ሌላ ነገር እንዳይሸጋገር ማለት ነው ከዚህ ጋር ተያይዞ እንግዲህ ትላንትና በማህበራዊ ድረገጾች ላይ እንግዲህ ብዙ ይሄ ጉዳይ መለከተናል ያሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ የሆኑ ልጆቿ እንደዚህ ያለ ቦታ አደጋ አለ እዛ ሄዱ እንደዚህ ያለ ቦታ ይሄ ተከስቷል ይሄንን ግቡ ይያሉ በማህበራዊ ሚዲያ ገጾቻቸው ይወጡ መመኑን ሲያነቁ ነበር ታዲያ እነዚህ ሰዎች ትላንትና ሆኑ ካሉበት እየተፈልጉ መያዝ ጀምሯል እና በዚህ ጉዳይ ላይ እንግዲህ በጣም በስፋት ሲንቀሳቀስ የነበረው ልጅቢኒ ነው እንግዲህ ልጅቢኒ ብዙዎቻችሁ እንደምታውቁት የኦሮምኛ ቋንቋ ተናጋሪ ነው ይሄን ከስቃሴ ለኦሮሞ ህዝቦች ታስቦ የተደረገ ሳይሆን ፖለቲካ ነው ያለ ደግሞ ለኦሮምኛ ቋንቋ ተናጋሪዎችም በኦሮምኛ በተቻለ መጠን መልእክቱን ሲያስተላልፍ የነበረው ወጣት ነው ሲያነቃ ነበር ይሄንን እንግዲህ ትላንትና ሁለቴ እንደዚህ ሆኗል ሁለቴ ይሄ ሆኗል እዚህ ቦታ እንደዚህ ሆኗል እያለ ያነቃ እንደነበረና መረጃ እየሰጠ እንደነበር ይታወቃል ግን ከሰዓታት በኋላ ካለበት ቦታ ተይዞ እስከ ማምሻው የት እንደነበር አይታወቅም ነበር ግን ማምሻውን ደግሞ በወጣ መረጃ ሶስተኛ ፖሊስ ጣቢያ መሆኑ ተነግሯል ይሄ እንግዲህ አፈና ዛሬም እንደቀጠለ ከማህበረ ቅዱሳን አካባቢ የሚሰማው መረጃ መለከታል በደረሰን መረጃ መሰረት ዛሬ ጠዋት የማህበረ ቅዱሳን ደቡብ ማከላት ማስተባበሪያ አስተባባሪ የሆኑት ዲያቆን መልካሙ ጸጋይ ማንነታቸው ባልታወቁ አካላት ታፍነው መወሰዳቸውን ማህበረ ቅዱሳን ዋና ማከል ገልጿል ከዚህ ጋር እንግዲህ በተያያዘ ሌላኛው ጉዳይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህመማችን ክብሯ ክብራችን ነው ሲሉ የሮም ካቶሊካዊት ቤተክርስቲያን መግለጿ ታውቋል የሮም ካቶሊካዊት ቤተክርስቲያን ያጋርነት ደብዳቤ እንግዲህ በፖፑ የክርስቲያን አንድነት ፕሬዝዳንት በኩል ነው ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የላከችው ብፁዕ ካርዲናል ኩርት ኮህ የፖፕ ፍራንሲስን የክርስቲያኖች አንድነት ፕሬዝዳንት እንደገለጹት ከሆነ ታዲያ በተፈጠረው ችግርና ሁኔታ ጥልቅ ሀዘን የተሰማን ሲሆን ለቅዱስ ሲኖዶስ ያለንን አጋርነት በመግለጽ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አንድነት ለመጠበቅ የሚደረግ ጥረት በሙሉ
እንደግፋለን ሲሉ በደብዳቤያቸው መልእክታቸውን ገልጸዋል። በመልእክታቸውም ሲቀጥሉ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው የመጀመሪያ መልእክት አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ፣ አንድ ብልትም ቢከበር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 26 ያለውን ጠቅሰው ህመሟ ህመማችን፣ ክብሯ ክብራችን ነው ሲሉ በአጽንኦት ገልጸዋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነካት እኛንም ያመናል፣ ህመሟ ህመማችን፣ ስቃይዋ ስቃያችን ነው እያሉ ነው። በመጨረሻም እመቤታችን ቅድስት ድንግል ማርያም ወላዲት አምላክና የቤተክርስቲያን አንድነት እናት በምልጃዋ እጅግ የተከበረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነቷና ደህንነቷ እንዲጠበቅ ታድርግልን ሲሉ ሀሳባቸውን ገልጸዋል ማለት ነው። ከዚህ ጋር እንግዲህ በተያያዘም በመሰል መልእክት የካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ካቶሊካውያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የላኩት መልእክት አለ። እንግዲህ እንደዚህ ሲል ነው እንደዚህ ስትል ነው የኢትዮጵያ ካቶሊካዊት ቤተክርስቲያን ደብዳቤውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የላከችው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጽሕፈት ቤት አዲስ አበባ፣ እኛ የኢትዮጵያ ካቶሊክ ቤተክርስቲያን ጳጳሳት፣ ካህናት፣ ገዳማውያን፣ ገዳማውያት፣ ምእመናን ሁላችንም ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጠረው ሁኔታ በእጅጉ አስደንግጦናል፣ አስጨንቆናልም። ችግሩ ከተፈጠረበት ዕለት ጀምሮ በአንክሮ ስንከታተልና በየዕለቱ በምናቀርበው ጸሎትና መስዋዕት ቅዳሴ ፈጣሪያችንን ስንማጠን ቆይተናል። ይህች አንዲት ቅድስት ሐዋርያዊት እንዲሁም ኩላዊት የሆነች ቤተ ክርስቲያን በአንድነቷ ላይ የገጠማትን ፈተና ለማሸነፍ በጾም በጸሎትና በንስሐ እግዚአብሔር ፊት ለመቅረብ የተጀመረውን የነነዌ ጾም እኛም በጋራ ከእናንተ ጋር ስንጸልይ ቆይተናል። አቅም በፈቀደ ሁሉ ከቤተ ክርስቲያኒቷ ጎን መሆናችንንም እንገልጻለን። እማምላክ ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም የሰላም ንግሥት የሆነችው በአማላጅነቷ ሰላሙንና አንድነቱን ለቅድስት ቤተ ክርስቲያን ታሰጥልን። ወስብሐት ለእግዚአብሔር። ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን ሲሉም ደብዳቤያቸውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አድርሰዋል። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ከዚሁ ጉዳይ ጋር ተያይዞ ከመጪው የካቲት 5 ከተጠራው ሰልፍም ጋር ተያይዞ የሚደርሱ መረጃዎች ካሉ ከቤተ ክህነትም ይሁን በመንግስት አካላትም የሚሰጡ አዳዲስ መረጃዎችም ካሉ እነሱን ከስር ከስር እየተከታተልን የምናደርሳችሁ መሆኑን ከወዲሁ ለማሳወቅ እንወዳለን። አብራችሁን ስለቆያችሁ ክብረት ይስጠልን። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።